ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁልኝ ወይ? ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ትንሽ ጠፋ ብዬ ነበር ከከተማ ወጥቼ። ዛሬ እንግዲህ ከሌላ ጊዜው በተለየ መልኩ መንገድ ጉዞን ማስጎበኛችሁ። ጉዞ ወደ ኒውዮርክ መንገድ ላይ የተለያዩ የሚያማምሩ መንገዶች ጫካው ለምላሚው በጣም ነው የሚያምረው። እና እኔ አይቼው ደስ ስላለኝ እስቲ ለእናንተም ልጋብዛችሁ ይሄ ነው። በዚህኛው ቪዲዮ ተክላላ ማሳያችሁ የመንገዳችንን ጉዞ ነው። በሚቀጥለው ቪዲዮ ደግሞ ኒውዮርክን በትንሹም ቢሆን አስጎበኛችኋለሁ። እንግዲህ እንደምታውቁት በጣም ነው የሚያምረው መንገዱ። ሰማዩ በጠዋት ነው የወጣነው እና በጣም ነው ደስ የሚለው። ወይዘሩም ቆንጆ ነበር ያንቀን። እና እስቲ ተጋበዙልኝ መንገዱን። እንደምታዩት በጣም ነው የሚያምረው። እንግዲህ ያጋምሰናው መንገዱን ኦሬዲ ዌስት ቨርጂኒያ ደርሰናል።
እዚህ ጋር እንግዲህ ቻናል ውስጥ ገብተናል። እንግዲህ ውድ ባለቤቴ ላስተዋውቃችሁ፣ እሱ ነው መንዳት የያዘው። እንግዲህ አሁን ወደ ኒውዮርክ እየደረስን ነው። እንደምታውቁት ፎቆቹን እያየን ነው። የፎቅ ማዕት ነው ያለው። ያው የዛሬ ቪዲዮ እንግዲህ የመንገድ ጉዞ ይሄን ይመስላል። በሚቀጥለው ቪዲዮ ደግሞ ኒውዮርክ ከተማዋን፣ ታይምስ ስኩዌርን፣ ሁሉንም ነገር አስጎበኛችኋለሁ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። በያላችሁበት ሰላማችሁ ይብዛልኝ። ቻው።